ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ የዳጉ ፕሮግራማችን ነው። በዛሬው የዳጉ ፕሮግራማችን በተለይ 35ኛው የአፍሪካ ህብረት የመሪዎች ጉባኤ በሀገራችን በመካሄድ ላይ ስለሚገኝ እሱንም በማስመልከት አፍሪካ እስካሁን ድረስ የራሷ ሚዲያ ለምንድን ነው የሌላት ብለን ይህንን ጉዳይ አንስተን ከአንድ ባለሙያ ጋር ልንወያይ እዚህ ተገኝተናል። እናንተም ክቡራን ተመልካቾቻችን ከኛ ጋር ቆይታ በማድረግ ሀሳብ አስተያየቶቻችሁን በመስጠት አብራችሁን እንድትሆኑ በአክብሮት ምጋብዘው ከመላይ ስቱዲዮ ባለሙያዎች ጋር በመሆን አመት ራህማን ጀማል ነኝ። መልካም ጊዜ ይሆንላችሁ። ዜሮ 11551280 ላይ ብትደውሉልን ባልደረባችን ጫልቱ ጉሎልቻ እናንተን ከኛ ጋር የምታገናኘን ይሆናል። በነገራችን ላይ ውድ ተመልካቾቻችን ይህንን የአፍሪካ ህብረት ለመከታተል ከተለያዩ የአፍሪካና የዓለም ሀገራት የሚመጡ ተወካዮች ወደ አዲስ አበባ እየገቡ ይገኛሉ። ዛሬም የሚገቡትን እንደዚሁ በየመሃሉ በቀጥታ ስርጭት ከቦታው እየተገኘን የምናስጎበኛችሁ የምናሳያችሁ ይሆናል። በውይይታችን መሀል ማለት ነው። የዛሬው የፕሮግራማችን ርዕስ ቀደም ብዬ እንዳስተዋወቅኩት አፍሪካ የራሷ ለምን ዓለም አቀፍ ሚዲያ የላትም የሚል ነው። በዚህ ጉዳይ ላይ የጋበዝኩት እንግዳ ደግሞ ኪራም ታደሰ ይባላሉ። የአፍሪካ ጉዳዮች ተንታኝ ናቸው። ከዚህ ባሻገር ደግሞ ኢትዮጵያን በሚመለከቱ ጉዳዮች በአልጀዚራና በሌሎች ዓለም አቀፍ ሚዲያዎች በመገኘት የኢትዮጵያን እውነት ለዓለም ሕዝብ በማስረዳት የተዛቡ መረጃዎች እንዲጠፉ ወይም በመከላከል ትልቅ ስራ የሰሩ ናቸው። እሳቸውን ዛሬ ጋብዣለሁኝ። በድጋሚ መልካም ቆይታ ላለሁኝ። እንኳን ደህና መጡ። እንኳን ደህና ቆየሽኝ። በተለያዩ አፍሪካዊ ጉዳዮች ላይ ስንገናኝ ነበረ። ዛሬ ደግሞ ጉዳያችን የሚሆነው 35ኛው የአፍሪካ ህብረት የመሪዎች ጉባኤን ምክንያት በማድረግ አፍሪካ ለምን የራሷ ሚዲያ የላትም? ለምን የራሷ ዓለም አቀፍ የመገናኛ ብዙሀን የላትም? ሌሎች ዓለማት ደግሞ ትልልቅ ሚዲያ የሚባሉ አሉ፣ እነ ሲኤንኤን፣ አልጀዚራ፣ ሌሎችም አሉና እነሱ አፍሪካን ብሎ የሚገልጹት ኢትዮጵያን ጨምሮ ሌሎች የአፍሪካ ሀገራትን የሚገልጹበት መንገድ የተዛባ መሆኑ የነሱ እውነት የነሱ በደል ለዓለም ሕዝብ መድረስ ባለመቻሉ እና በሌሎች ተመሳሳይ ጉዳዮች አፍሪካ የራሷ ሚዲያ ያስፈልጋታል ይባላል እና እስካሁን ድረስ ሚዲያ የሌላት ለምን ይመስሎታል? አፍሪካ የራሷ ሚዲያ ለምን የላትም የሚለውን ከመረዳታችን በፊት አፍሪካ ራሷ ማን ናት? አፍሪካ በጣም ትልቅ አህጉር ናት። የብዙ ሀገራት የ54 ሀገራት ጥምረት ትልቅ አህጉር ናት። የእነዚህ ሀገራት ድምር አህጉር እንደመሆኗ ነገር ግን የአፍሪካን አጀንዳዎች በስፋት በተለይ አዎንታዊን አጀንዳ ሊያስተጋቡ የሚችሉ ሚዲያዎች ጠንካራ ሚዲያ ለምን ሊኖራት አልቻለም የሚለው ላይ ብናተኩር የተሻለ ነው ብዬ አስባለሁ። ምክንያቱም አፍሪካ ስንል አሁንም ምናልባት ከአፍሪካ ውጭ ባሉ ሚዲያዎች ወይም መገናኛ ብዙሃን አረዳድ ሊሆን ይችላል አፍሪካ የሚለውን ንግግር የምንናገረው። አፍሪካ ውስጥ ብዙ ትልልቅ ሀገሮች ስላሉ ማለት ነው። አፍሪካ አህጉር ነው። ለምን አልቻለም? አዎንታዊ ትርክቶችን በአግባቡ በተለይ አፍሪካ ውስጥ ያሉ ከአሉታዊ ነገሮች ከጦርነትና ከችጋር ባለፈ አዎንታዊ ነገሮችን ለዓለም ሕዝብ ለህብረተሰብ ሊያዳርስ የሚችል ትልቅ ሚዲያ ለምን ሊኖር አልቻለም የሚለው ትልቅ ጥያቄ ነው። ያም የራሱ የሆነ ታሪካዊ ዳራ ከአህጉሩም ተፈጥሯዊ ባህሪ አንጻር ሊታይ ይችላል የሚል እምነት አለኝ። ቀደም ሲል እንዳልኩት አፍሪካ በጣም ትልቅ አህጉር ነው። ብዝሃነት በስፋት ያለበት እና ከቅኝ ግዛት ተጽዕኖዎች ያልተላቀቀ አህጉር ነው። የነዛ ሁላ ድምር ውጤት አሁን ላይ ለምናያቸው የትርክት መዛባቶች አስተዋጽኦ አድርጓል ብዬ አስባለሁ። ሄድ መለስ እያልን ይህን ጉዳይ እናነሳዋለን። ያው አፍሪካ ስንል እያንዳንዱ የአፍሪካ ሀገር 54ቱም የአፍሪካ ሀገር የነሱ ድምር ነው። እያንዳንዱ የአፍሪካን ሀገር ደግሞ ስናይ አንዳንድ የአፍሪካ ሀገራት በእርግጥ በቀጠና ደረጃ ተጽዕኖ ያላቸው ሚዲያዎች ያሏቸው አሉ። አብዛኞቹ ደግሞ ሚዲያ የላቸውም። በቀጠና ወይም ደግሞ ከሀገራቸው ባለፈ ሰዎች ሊመለከቷቸው የሚችሏቸው እና እንደ መነሻነት ስናይ ለምሳሌ የኢትዮጵያ ህዳሴ ግድብ
ግንባታ በታችኛው የተፋሰስ ሀገራት እውነታውን እያወቁት ግን የተዛባ መረጃ ለዓለም ለማድረስ የሄዱበት ርቀት አይተናል፣ በአልጀዚራም በሌሎች ዓለም አቀፍ የሚዲያ አውትሌቶችም ጭምርና አንተም ስትታገልለት የነበረ ነውና የታላቁ የኢትዮጵያ ህዳሴ ግድብ ፍጹም የታችኛው ተፋሰስ ሀገራትን የማይጎዳ ለግብጽም ለሱዳንም በውሃም በኃይል በማመንጨትም ትልቅ ሚና ያለው ለቀጠናት ትስስር የሚጠቅም መሆኑን እያወቁ ሲያዛቡት አንተ እርሶ እያልኩ ነው እንግዲህ ይቅርታ። በተለይ በአልጀዚራ የነበረው ሁኔታ እስቲ እንደመነሻ እናንሳ። እንግዲህ እነዚህ ሚዲያዎች እነዚህ አሁን የምናነሳው ሚዲያም ሆነ ሌሎቹ ለዚህ ቀጠናዊ ጉዳይ ለምን ትኩረት ሰጡት ብለን ማየት ያለብን ይመስለኛል። ሚዲያዎች በባህሪያቸው ባለቤቶቻቸው ነው የሚመስሉት። የምዕራብ ሚዲያ ስንል የምዕራቡን ወይም የዛን ሀገር ሚዲያው የተቋቋመበትን ሀገር ነው የሚመስለው። በገልፍም ያሉት ሚዲያዎች ወይም በመካከለኛው ምስራቅ ያሉ ሚዲያዎች የዛን ሀገር ወይም የዛን አካባቢ ፖለቲካዊ ትርክት እንድምታ ያንጸባርቃሉ። ወደ ታላቁ የኢትዮጵያ ህዳሴ ግድብ ስንመጣ እንግዲህ የዚህ ፕሮጀክት መገንባት በተፋሰሱ ላይ በተለይ በታችኛው ተፋሰስ ሀገራት ላይ ጉልህ አሉታዊ ሚና እንደማይኖረው በተደጋጋሚ ሲነገር ከንግርትም በላይ በጥናትና በሳይንሳዊ ጥናቶች ተደግፎ ሲወጣ ሲቀርብ ነበረ። ነገር ግን ከትርክት አንጻር ስናየው በተለይ ሚዲያዎችን ተጽዕኖ፣ የመገናኛ ብዙሃንን ተጽዕኖ ይህን ትርክት በአሉታዊ መንገድ በማስኬድ ረገድ ስናየው ቀደም ሲል ይህ ትርክት እንዴት ነው የተጀመረው ወይም ለዚህ መነሾ የሆነው ነገር ምንድን ነው ብለን ማየት ያለብን ይመስለኛል። እንግዲህ ለዚህ አሁን ላለንበት ክርክር ወይም አለመግባባት በህዳሴ ግድብ ግንባታና ታችኛው ተፋሰስ ሀገራት በተለይ ግብጽ የምታነሳው ቅሬታ ከምን የመነጨ ነው ስንል ቀደም ሲል በቅኝ ግዛት ጊዜ የተፈረሙ ስምምነቶች አሉ። የዛ የስርዓት በወቅቱ የነበረው ስርዓት ውጤት የፈጠረው ትርክት አለ። ይህንን እንግዲህ ቀደም ሲል ካነሳ ነው ከሚዲያ አፍሪካዊ አጀንዳዎች በሚዲያ የሚቀርቡበትን መንገድ አያይዘን ማንሳት እንችላለን። በምዕራብ አፍሪካ ያለውን ጉዳይ ማንሳት እንችላለን። የአንግሎፎንና ፍራንኮፎን የሚባሉ የቀድሞ የእንግሊዝና የፈረንሳይ ቅኝ ግዛት ስር የነበሩ ሀገራት ያን የሚያራምዱት ልክ በዛ ተመሳሳይ ሁኔታ በዚህ ተፋሰስ ውስጥም ያሉ ችግሮች አሉ። ከዛ የተቀዱ ማለት ነው፣ ከቅኝ ግዛት ጊዜ ጀምሮ የተቀዱ ነገሮች አሉ። በዛ ትርክት ላይ ተመስርቶ የተሳሳቱ የጥናት ውጤቶችም በስፋት ይወጣሉ። እነዚያ የጥናት ውጤቶች ባልተፈለገ መልኩ ወይም አሉታዊ ትርጉም እንዲሰጣቸው ተደርገው በሚዲያዎች ይቀርባሉ። ሰሜን አፍሪካ እንደምናውቀው የአረብ ባህል ተጽዕኖ ወይም የአረብ ዓለም አካል ነው። ራሱም የአረብ ሊግ አባላት ናቸው። ግብጽን ስንመለከት በአረብ ሊግ ውስጥ ትልቅ ሚና ምናልባትም መሪነት ሚና ያላት ሀገር ናት እና ይህንን ጉዳይ ስናይ ነው እንግዲህ ለነዚህ ትርክቶች አስተዋጽኦ ያደርጋል የምንለው። ያው ወደ መፍትሄው ልንመጣ እንችላለን። አፍሪካዊ መፍትሄ ለአፍሪካዊ ችግሮች የሚል አስተሳሰብ አለ አሁን ላይ እየዳበረ የመጣ ወይም እየዳበረ የሚሄድ ነገር ግን እንዳልነው ከቅኝ ግዛት ጀምሮ የነበሩ አስተሳሰቦች በቅኝ ግዛት ስር በነበሩበት ወቅት እነዚህ ሀገራት የነበሩትን አካሄዶች አሁን ደግሞ ከቅኝ ግዛት ነጻ ከወጡ በኋላ እነዚህ አስተሳሰቦች በመደበኛ የዕለት ተዕለት የፖለቲካ የኢኮኖሚ ስርዓት ውስጥ ጉልህ ሚና ስላላቸው እነዛ ነገሮች አሁን በሀገራት መካከል በአህጉሪቱ ውስጥ ባሉ ሀገራት መካከል በሚኖሩ ልዩነቶች ውስጥ አሉታዊ ሚና እየተጫወቱ ነው ብለን መውሰድ እንችላለን። የዛሬው ፕሮግራማችን እንግዲህ የአፍሪካ ዓለም አቀፍ ሚዲያ እንዴት የላትም የሚል ጉዳዮችን ነው እያየን የምንገኘው። ክቡራን ተመልካቾቻችን፣ አሁን በማስከተል ደግሞ 35ኛውን የአፍሪካ ህብረት የመሪዎች ጉባኤ ለመካፈል ወደ ኢትዮጵያ የሚመጡ እንግዶችን እንመለከትና ተመልሰን እንገናኛለን።
ወታይ ግቡ ግቡ ይው
ተመልሰናል ክቡራን ተመልካቾቻችን። ቀደም ሲል የሞሪታንያ ፕሬዝዳንት መሐመድ ኦልባዛኒ ነበሩ ኢትዮጵያ ገብተው አቀባበል የተደረገላቸው። ሌሎችም እንግዶቻችን ወደ አዲስ አበባ ኢትዮጵያ እየመጡ ደማቅ አቀባበል እየተደረገላቸው ይገኛል። እኛ ውይይታችን እንቀጥላለን። ሌሎች እንግዶችም ሲገቡ በየመሃሉ እንደዚሁ ከእናንተ ከተመልካቾቻችን ጋር እየመጣን የመጡትን እንግዶች እናሳያቸዋለን በቀጥታ ስርጭታችን። አሁንም በድጋሚ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀደም ሲል ውይይታችን እያደረግን የነበር ነው የዛሬው የዳጉ ፕሮግራማችን አፍሪካ ለምን የራሷ ዓለም አቀፍ ሚዲያ የላትም የሚል ጉዳይ ነበረ እያነሳን እየተወያየን የምንገኘው። እንግዳችን ደግሞ አቶ ኪራም ታደሰ የአፍሪካ ጉዳዮች ተንታኝ ናቸው። በድጋሚ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ቀደም ሲል አፍሪካ ለምን የራሷ ሚዲያ የላትም ስንል ከታሪካዊ ጉዳዮችም እያነሳን ነበረ። አፍሪካ ለምን የራሷ ሚዲያ የላትም ስንል ሊኖራት ይገባል ከሚል መነሻነትም ጭምር ነው። ይህንን ስንል ደግሞ የተዛቡ መረጃዎች ሚስኢንፎርሜሽን፣ ዲስኢንፎርሜሽን የሚባሉት በተለይ በአፍሪካውያን ላይ ይበረታሉ በዓለም አቀፍ ሚዲያዎች ላይ። አፍሪካውያን ሀገሮች ሁሉም የራሳቸው ሚዲያ አላቸው። ነገር ግን አህጉሪቱ እንደ አንድ በጋራ ሊቆም የሚችል የሚዲያ ተቋም እንዴት ሊኖራት አልቻለም የሚል ነው መነሻችን። ምክንያቱም ትልልቅ የሚዲያ ተቋማት በየሀገራቱ አሉ። የብሔራዊ ሚዲያዎች አሉ፣ እንዲሁም የግል የመገናኛ ብዙሀን በየሀገራቱ አሉ። ተጠቃሽ የሆኑ አሉ። በኬንያም በደቡብ አፍሪካም ትልልቅ የሚባሉ ሚዲያዎች አሉ። በአንድም ሆነ በሌላ መንገድ የአፍሪካዊ ጉዳዮችን ነው የሚያንጸባርቁት፣ ወይ የዛን ሀገር ጉዳይ ነው አደለ እየዘገቡ ያሉት። ነገር ግን እንደ አንድ አፍሪካዊ ከፓን አፍሪካኒዝም ጽንሰ ሀሳብ ተነስተን ነው እንግዲህ እንደ አንድ አፍሪካዊ ሚዲያ ለምን ሊኖር አልቻለም። ልክ አፍሪካ ህብረት ስንል አንድ አፍሪካዊ የጋራ የአንድነት ድርጅት የህብረት አለፍ ሲልም ደግሞ ወደፊት አንድ ሀገርን የተባበረች አፍሪካን ለማዋለድ በሚደረግ ሂደት ውስጥ ልክ እንደዛ ይህን ትርክት ቅርጽ ሊያስይዝ የሚችል የሚዲያ ተቋም የመገናኛ ብዙሀን ሊኖር እንዴት አልቻለም የሚል ነው ጥያቄው። አዎ፣ እንደውም ምን አለ ያው የውጭ ሚዲያዎችንም በማነጻጸር ስለሆነ የምናየው ከአፍሪካ ውጭ ያሉትን ሚዲያዎችንም ስለሆነ አሁን የዛሬ 2 ዓመት የኮሮና ከመምጣቱ በፊት የነበሩ የአፍሪካ ህብረት ስብሰባዎችን ስናይ የአፍሪካ ህብረት ስብሰባዎችን ትልልቅ መሪዎች የተገኙበትን ሳይዘግቡ በአንዲት አፍሪካ ጥግ የተፈጠረች አንዲት ስህተትን ግጭትን ሊሆን ይችላል እሱም በማጋነን በማውራት ይሄኛውን ግን በሚዛኑ ሳይዘግቡ ሲቀሩ እናያለን። በተለይ የማስታወሰው የአፍሪካ ህብረትን ስላነሳ ነው እና የአፍሪካ ህብረት ስብሰባዎች ራሱ ተደርገዋል የሚለውን ራሱ ለዓለም ማስታወቅ አይፈልጉም ማለት ይቻላል። እንግዲህ የተለመደ ነገር አለ። እነዚህ ስብሰባዎች ምን አይነት ውጤት እያመጡ ነው? በተደጋጋሚ ስብሰባዎች ይካሄዳሉ። 2 መደበኛ ስብሰባዎች በአመት ውስጥ ይካሄዳሉ በተለምዶ። ባለፉት 2 ዓመታት ደግሞ በኮሮና ቫይረስ ምክንያት በወረርሽኙ ምክንያት ሳይካሄድ ቀርቷል። ኋላ ላይ ደግሞ ኢትዮጵያ ውስጥ በተለይ በነበረው ጦርነት የነበሩ ጫናዎች ነበሩ። ይሄ ተዳምሮ እንግዲህ አሉ ስብሰባዎች ይካሄዳሉ በመደበኛነት። አፍሪካ ህብረት መሪዎች ይሰባሰባሉ። መሪዎቹ ከተሰባሰቡ በኋላ የሚወስኗቸው ውሳኔዎች ወይም በስብሰባቸው በጉባኤያቸው ወቅት የሚነሱ መሪ ቃላት ምን ያህል ተግባራዊ ይሆናሉ የሚለው ትልቅ ጥያቄ ነው። ያም ወደ ሌሎች ከአፍሪካ ውጭ ወዳሉ ሚዲያዎች ወይ መገናኛ ብዙሀን ከመመልከታችን በፊት ወደ ውስጥ እንድንመለከት የሚያስገድደን ነገር ነው። መለስበታለሁ። ኪራም የስልክ መስመራችን ላይ ደዋይ ስላሉ ነው። ሄሎ ሄሎ፣ ደዋች። አቤት አቤት። ጤና ይስጥልን። ጤና ይስጥልን። እንተዋወቅ። ደራችሁ? ደህና ደህና። ተናግሬው ይቅር። እሺ፣ በቅድሚያ የእናንተ ሚዲያ እንደዚህ
ሰዎችን በጣም ለሀገር የሚቆረቆሩት እንድበለው በአብዛኛው ተግባር ላይ ባይውልም ብዙ ሰዎች ስታቀሩ አመሰግናለሁ ሚዲያውን። ወደ ተነሳው ጥያቄ ስሄድ ኢትዮጵያም ሆነ አፍሪካ ራሷ ነጻነት አልሆነችም ከማውራት ባለፈ ቀደም ባለው ዘመን እንጂ። ስለዚህ በቅኝ ግዛት እየኖረች የራሷ ሚዲያ ሊኖራት አይችልም፣ መጀመሪያ ስናሰምርበት ማለት ነው። ስለዚህ አሁን እኔ ስብሰባው ራሱ አሁን ኢትዮጵያ መሆኑን ባደምቀም እስካሁን ድረስ የመጡበት የአፍሪካ መሪዎች ስራ እየሰሩ አይደለም። ከመሰብሰብ ባለፈ ከአፍሪካ ካለው ተጨባጭ ሁኔታ ላይ አልሰሩም። እዚህ ላይ አሁን ምንድን ነው ወጣ ወጣ የሚሉ መሪዎችን ሲወጡ ሲሞቱም ምንም ድምጻቸው በተባበሩት መንግስታትም ድምጻቸው እንዲሰማ አላደረጉም። ስለዚህ ሚዲያው ላይ አሁን ያነሳችሁት ነገር መጀመሪያ የእኛ ነጻነት መረጋገጥ አለበት። ከሀገራችን ስነሳ አሁንም በቅኝ ግዛት ስር ነው ያለ ነው ማለት እችላለሁ። በዚህ ላይ በርካታ ምሁራኖችን ስታቀርቡ ይህንን ሀሳብ ይጋሩታል ብዬ አስባለሁ። ምክንያቱም መጀመሪያ ነጻነታችን በተዘዋዋሪ መንገድ አሁንም ቅኝ ግዛት ውስጥ ነን ያለን። ከቅኝ ግዛት መውጣት አለብን። ስለሚዲያም፣ ስለሌላም፣ ስለ እድገትም፣ ስለ ልማትም ስናስብ ከቅኝ ግዛት መውጣት አለብን። አሁን ቅኝ ግዛት ውስጥ ነን ከራሳችን ሀገር ጀምረን ስናወራው ማለት ነው። ይሄ ነው። እናመሰግናለን አቶ ተናገረው ይቅር። መልካም ቀን ይሁንልዎት። ጥሩ ጥሩ ሀሳቦችን አንስተዋል። የራሳቸው ሀሳብ ነው። የእሳቸውንም ሀሳብ እንመለስበታለን። ቀደም ሲል ግን እያነሳ ነው የነበረው መነሻችን አፍሪካ ህብረት ካደረግን የአፍሪካ ሀገራት 54 የአፍሪካ ሀገራት ናቸው መሪዎቹ የሚመጡት። እነሱ እንኳን መጥተው ከመወሰናቸው በፊት የአፍሪካ ህብረት በራሳቸው ጉዳዮች ሊሰበሰቡ ነው የሚል ዜና እናይም። ይህንን እንደ መነሻ ማሳይልህ ምንድን ነው በእነሱ አንጻር ደግሞ ስናየው ይሄ ጂ20 ጂ7 እንደዚህ ብለው ሊሰበሰቡ ሲያስቡ ራሱ ይካሄዳል የሚለው በስንት ጊዜ ተደጋጋሚ እንደሚመጣ በዓለም አቀፍ ሚዲያ ስለሚታወቅ የየሀገራቱ ነባራዊ ሁኔታ መገለጫ ነው። አፍሪካ ህብረት የአፍሪካ ሀገራት ድምር ውጤት ነው። አፍሪካ ህብረት ተቋም ቢሆንም የህብረት ተቋም ቢሆንም የእያንዳንዱ የአፍሪካ ሀገር ድምር ውጤት ነው። ስለዚህ ቅኝ ግዛት አስተሳሰብ ወይም ከሌሎች ከአፍሪካ ውጭ ያሉ ሀገራት ጥቅም ማስከበሪያ የዛ ተጽዕኖ ተላቀዋል ማለት አንችልም። በተጨባጭ የምናያቸው ነገሮች ስላሉ ማለት ነው። ቀደም ሲል ወደ ተነሳንበት ነጥብ ግን ስንመለስ እነዚህ የሀገር መሪዎች ያው 54ቱም እንኳን ባይመጡም 30ና ከዛ በላይ ያሉት ያው በተለምዶ በተደጋጋሚ የሚሰበሰቡት ወደ አዲስ አበባ ሲመጡ የሚያሳልፏቸው ውሳኔዎች ምን ያህል ተግባራዊ ናቸው? ለሚያሳልፏቸው የውሳኔ ሀሳቦች በቁርጠኝነት ሀገራቸው ላይ ሄደው ተግባራዊ ያደርጋሉ ወይ የሚለው ትልቅ ጥያቄ ነው። ያ ችግር ማይካድ ችግር፣ የሚታይ ችግር፣ ውጤታማ እንዳይሆን ትኩረት እንዳይስብ አድርጎታል የሚል አሳብ አለኝ። ለምሳሌ በ2020 ምንም የጥይት ድምጽ የማይሰማባት አህጉር ትሆናለች በ2020 የሚል ትልም ይዘው ተነስተዋል። አፍሪካ ህብረት ማለት መሪዎቹ ማለት ነው በጋራ በ2016 በሉሳካ ሮድማፕ ቀርጸው ስምምነት ላይ ደርሰው በ2020 ምንም መሳሪያ ድምጽ የማይሰማ ግን ከ2020 በኋላ በርካታ ግጭቶች የተስተናገዱበት አመት ነበረ። ስለዚህ ለዛ ለገቡለት ኮሚትመንት ምን ያህል ተግባራዊነት በየሀገራቱ ሰርተዋል ወይ? ከዛ ባለፈ ለህብረቱ መጠናከር የሚያዋጧቸው ገንዘቦች አሉ፣ ኮንትሪቢዩት የሚያደርጓቸው ለዛ ኮንትሪቢሽን ለዛ አስተዋጽኦ ሀገራቱ ቁርጠኛ ሆነው አስተዋጽኦ ያደርጋሉ ወይ? ቀደም ሲል በነበሩ አካሄዶች አስተዋጽኦአቸውን ወይም መዋጮአቸውን የማይወጡ ሀገራት በህብረቱ ጉባኤ ላይ የሚተቹ ነበር። ያ ሁሉ አካሄድ አሁን ቀርቷል። ማንኛውም የህብረቱ አባል ሀገር ዘግይቶ የሚሆን ክፍያውን ይፈጽማል። ጠንከር ያለ አስተዋጽኦ ኮንትሪቢሽን ሲያደርጉ የነበሩ ሀገራትም ደግሞ በውስጥ በገጠማቸው
ችግር ምክንያት የኢገመንግስታዊ የለውጥ ወታደራዊ ለምሳሌ የምናነሳው ሊቢያ ነው። ሊቢያ እንደ ተጠቃሽ ከፋይ ነበረች ለህብረቱ ትልቅ ተጠቃሽ ሀገር ነው ሊቢያ። ያ ትልቅ ምሳሌ ነው መሆን የሚችለው እና ይሄ በሊቢያ ውስጥ አሁን ቀጥተኛ ተሳትፎ እያደረጉ ያሉ ሀገራት እነማን ናቸው ብለን መጠየቅ እንችላለን። የአፍሪካ ህብረት ምን ያህል ሚና አለው? ስለዚህ እነዚህ ዘገባዎችን ማን ነው የሚያቀርበው? የአፍሪካ ህብረት ቀጥተኛ ሚና አለው ወይ? በኢትዮጵያ ውስጥ በተከሰተው ነገር፣ ኢትዮጵያ ውስጥ በነበረው ግጭት የአፍሪካ ህብረት ሚናው ምንድን ነው? ሚናውንስ በአግባቡ ተወጥቷል የሚለው ከዛ ይልቅ የውጭ ሌላ የምዕራብ ሀገሮች ናቸው አይደለ? ትልቅ አስተዋጽኦ ወይም ሚናቸውን እየተወጡ ያሉት በራሳቸው ፍላጎት መነሻ ማለት ነው። ስለዚህ ይህንን ስናይ ከዚህ አንጻር ነው ትኩረት ሊስብ ያልቻለው ብዬ አስባለሁ። ህብረቱ በአመቱ ለቆመለት ኮሚትመንት፣ ላነሳው ሀሳብ በየሀገራቱ በቁርጠኝነት ተግባራዊ ይደረጋሉ ወይ? ምክንያቱም ይሄ አጠቃላይ አንድ አህጉራዊ ህብረት የሀገራቱ ድምር ውጤት ስለሆነ ማለት ነው። ሌላው ደዋያችን አቶ ተናግሬው ይቅር፣ የዘወትር ደዋያችን ናቸው። ከመራዊ ደወሉልን። በተመድ ድምጽ የለንም። ከዚህ በፊት ሙጋቤም ሲያነሱት ነበረ በተደጋጋሚ ባንኪሙን በነበሩበት ስብሰባ ላይ እንዴት ይሄ ሁሉ የአፍሪካ ሀገር አንድ ድምጽ የለንም የተመድ የጸጥታው ምክር ቤት ላይ ሲሉ ነበረ። ሌሎችም የኢትዮጵያም የፌዴራል ጠቅላይ ሚኒስትርም እንደዚሁ አንስተዋል። ድምጽ የላትም አፍሪካ በዓለም መድረኮች ላይ እና ሌሎች ደግሞ የእጅ አዙር ቅኝ ግዛቶች አሉ፣ ነጻ አይደለንም ብለዋል። ይሄ ዞሮ ዞሮ ወደ በአንድ በኩል የሚዲያ ውጤት ነው፣ በሌላ በኩል ሚዲያው ራሱ የሚያመጣውም ችግር አለ ይሄ መሆኑና አዎ፣ በተባበሩት መንግስታት ድርጅት በተለይ አሁን ድምጽ የለንም የሚለው እንግዲህ በጸጥታው ምክር ቤት ነው፣ የጸጥታው ምክር ቤትን ነው የሚመለከተው። በዛ አፍሪካ መደበኛ መቀመጫ ውክልና እንዲኖራት ተደጋጋሚ የሆነ ጥሪ ሲደረግ ቆይቷል። ባለፉት ቅርብ አስር ዓመት ደግሞ የአፍሪካ መሪዎች በተሳተፉባቸው የተባበሩት መንግስታት ድርጅት አመታዊ ዲቤት ወይም ሙግት ላይ ይህንን ጉዳይ በተደጋጋሚ ያነሳሉ። አፍሪካ ውክልና ሊኖራት ይገባል። በእርግጥ ኋላ ላይ የነበሩ አዎንታዊ እንቅስቃሴዎች አሉ። ኤስሪ የሚባል ብሎክ ተፈጥሯል። ሶስት የአፍሪካ ሀገራት ተዘዋዋሪ ወንበር መቀመጫ ያገኛሉ። ነገር ግን በመሰረታዊ ውሳኔዎች ላይ ትልቅ ተጽዕኖ የሚያደርሱ ውሳኔዎች ላይ ጉልህ ሚና የላቸውም። እና ያው የምናውቃቸው ጉልህ ሚና ያላቸው አምስቱ ቬቶ ፓወር ያላቸው ሀገራት ናቸው። የሁለተኛው የዓለም ጦርነት አሸናፊዎች ሆነው የወጡት አምስቱ ሀገራት ናቸው። እነዚያ ሀገራት እንግዲህ ዓለም አቀፍ የፖለቲካል ተጽዕኖቸው የኢኮኖሚ ተጽዕኖቸው ተዳምሮ የዘይ ጦርነቱም አሸናፊ ሆነው የወጡት ናቸው። በዛ ውስጥ አፍሪካ በዝነዛ ዓመታት ምን ነበረች? አፍሪካ ያው በቅኝ ግዛት ስር የነበረች ብዙ ስም ሲሰጣት ጨለማዋ አህጉር ወዘተ የሚል ካላት ሀብትና እንመለሳለን ስልክ አለ እያለን ነው ዳይሬክተራችን አስራት። ሄሎ ሄሎ፣ ጤና ይስጥልን። ጤና ይስጥልን። ማን እንበል? ኬት ነው? ሙልጌታ ዳሬ ኮንጂ። እሺ አቶ ሙልጌታ ሀሳቡት ምንድን ነው? እሺ ቅድሚያ አወያዩንም አዘጋጅንም የክብር እንግዳውንም አመሰግናለሁ ለተሰጠው ትንታኔ። ግን እኔ የሚታየኝ ነገር ቢኖር ብዙም ጊዜ እንደ ሀገር ይድረስ ስራዎች ሲሰሩ፣ ይሄ ማለት ፖለቲከኞች ሊመኙ ይችላሉ አድምተው የህግ ባለሙያዎች አማካሪ የሆነው ስራዎች ቢሰሩ እነኚህን ክንፎች ሁሉ ሊይዙ ይችላል። ምክንያቱም መገናኛ ብዙሀን አራተኛው መንግስት ነው። ተጽዕኖ ይፈጥራል። ተጽዕኖ የሚፈጥረው ደግሞ በሀገር አቀፍም በዓለም አቀፍም ብዙን ጊዜ ጉዳዮች የአፍሪካ ህብረትም ሆነ የአንድነት ድርጅቱ በብሔራዊ ደረጃ ባሉ መገናኛ ብዙሀን ነው የሚናገሩ። የራሱ መገናኛ ብዙሀን ቅድም አድማጭ ማን ነው ተጋባዥ እንግዳው እንዳሉት በዛ ደረጃ ለአፍሪካ አንድነትም ሆነ ህብረት በቂ በጀት ተይዞ የራሳቸው መገናኛ የራሱ
ተወካይ ኖሮት ስራው ቢሰራ በዓለም አቀፍም በአፍሪካም ደረጃ ተጽዕኖ ይፈጥራል። ከዚህ አኳያ ምንድን ነው ከፖለቲካ አስተዳደሩ ውጭ የህግ አማካሪው ጠንካራ ስራ እንዲሰሩ ቢፈቀድላቸው ውጤታማ ያደርጉታል። ምክንያቱም አስፈጻሚውም ህግ ተርጓሚውም ህግ አውጪውም በዛ መዋቅር ውስጥ ካለ ለነኚህ ክንፎች የራሱ መገናኛ ብዙሃን ከተቀመጠ የሚፈለገው ውጤት ነው ያመጣሉ ግምት አለኝ። እድሉ ስለተሰጠኝ አመሰግናለሁ። እናመሰግናለን ደዋያችን አቶ ሙልጌታ ከወንጅ። ይህንን ኃላፊነት ከመንግስት ውጭ ባሉ አካላት ላይ መሆን አለበት። የህግ አማካሪዎችና ሌሎች ባለሙያዎች የዓለም አቀፍ ሚዲያን ጉዳይ መያዝ አለባቸው የሚል ሀሳብን የሰጡን እናመሰግናለን። ቀደም ሲል እርስዎ እያነሱ የነበሩትን ወደ ሀሳብ እንመለስበት። አዎ እንግዲህ በተባበሩት መንግስታት ድርጅት ጸጥታው ምክር ቤት አፍሪካ ያላትን ውክልናና ድምጽ ነው እያነሳን ያለ ነው። ለምሳሌ በቅርብ ዓመታት ውስጥ እስከ 70% የሚሆኑ የዓለም ከሚነሱ በአጀንዳነት ከሚቀርቡ ጉዳዮች በጸጥታው ምክር ቤት 70% የሚሆኑት የሚዳስሱት ስለ አፍሪካ ነው። አፍሪካ ውክልና በሌላት ምክር ቤት ውስጥ ማለት ነው። ሩቅ ሳንሄድ እኛ ጥሩ ምሳሌ መሆን እንችላለን። ታላቁ የኢትዮጵያ ህዳሴ ግድብ በጸጥታው ምክር ቤት ውስጥ ተነስቶ በተደጋጋሚ የዓለም አቀፍ የሰላምና ደህንነት ጉዳይን ያናጋል ከሚል ጽንሰ ሀሳብ ወይም ሀሳብ ስጋት በመነሳት በተደጋጋሚ ሲቀርብ ነበር፣ በተለይ በአረብ ሊግ በኩል ማለት ነው። አሁንም ላይ አሁን ደግሞ በኢትዮጵያ ውስጥ በነበረው የሰሜኑ የሀገራችን ክፍል በነበረው ጦርነት ተመሳሳይ ጉዳይ ይታይ ነበረ። ነገር ግን የኢትዮጵያ ድምፅ ወይም የአፍሪካ ድምፅ እንደ አንድ የጋራ ጠንካራ ድምጽ ቀደም ሲል እንዳልኩሽ ኤስሪ የሚባል አፍሪካ በአፍሪካ ውስጥ ባሉ ቀጠና ምስራቅ፣ ሰሜን፣ ደቡብ፣ መካከለኛው ተወክለው ድምጽ ተዘዋዋሪ ወንበር እያገኙ ድምጻቸውን ለማሰማት ግን መሰረታዊ ውሳኔዎችን አይወስኑም። እንዳልኩሽ ቬቶ ነው የሚደረገው። ድምጽን በድምጽ የመሻር አቅም ያላቸው 5 ሀገራት ስላሉ ማለት ነው። እንግዲህ ይህንን እድል እንድታገኝ 1.3 ቢሊዮን ህዝብ በላይ ያላት አህጉር ስለሆነች ዓለም አቀፍ ኢኮኖሚ ሚናዋም የጎላ ስለመጣ በምዕራቡና በምስራቁ በተለይ በአሜሪካና በቻይና መካከል ባለው የኢኮኖሚ ውጥረት የአሸናፊነት ሂደት ውስጥ የአፍሪካ ሚና ጉልህ የሆነ ስለመጣ በዛ ውስጥ አፍሪካ የራሷን ድምጽ የማሰማትና የራሷን ጥቅምና ፍላጎት የማስከበር ፍላጎት እየዳበረ መጥቷል። ነገር ግን ያን ለማድረግ አፍሪካ ሀገራት በራሳቸው ውስጥ ጠንካራ ሆነው መውጣት መቻል አለባቸው። አድማጮቻችንም እንደሚሉት ተመልካቾቻችን በደንብ ጉዳዩን ይረዱታል። አሁን ብዙ ሰው ያው እድሉና ሁኔታው ስላልተመቻቸ ሊሆን ይችላል እንጂ ብዙ ጉዳዩን በጥልቀት የሚረዱና ጠንካራ ሀሳብ ያላቸው የሚመሰገን ሀሳብ ያላቸው በርካታ ኢትዮጵያውያን አሉና ያ ያኮራል። እንግዲህ ያንን ወደ ተግባር ወደ ተጨባጭ ነገር የሚለወጥበትን መንገድ መቀየስ የጋራ ነው፣ የሁላችንም ኃላፊነት ነው። ከግለሰብ ይጀምራል። እንደ ሀገር ሀገራት ሚናቸው ሊጫወቱ ይገባል። ወደዚህ ሲመጡ የአፍሪካ መሪዎች ወደ አዲስ አበባ ሲመጡ በሀገሮቻቸው ያለው አረዳድ ምንድን ነው? ምን ሊያደርጉ ነው የሚሄዱት? ለቫኬሽን ነው አዲስ አበባ የሚመጡት ወይስ ቁርጠኛ የሆነ አፍሪካዊ ውሳኔ ለመወሰን ነው የሚመጡት? የአፍሪካ ህብረት ሪፎርም የሚባል የለውጥ ጎዳና ተቀይሶ ነበር። እሱ ሪፎርም የት ላይ እንደደረሰ ግልጽ አይደለም። በዘንድሮ ስብሰባ አንድ ጉዳይ ትኩረት ተሰጥቶት እንዲወያዩበት ወይ አንድ አቅጣጫ እንዲይዝ ከሚጠበቁ ጉዳዮች አንዱ ይሄ ነው። ከዚሁ ጋር ተያይዞ የአየር ንብረት ለውጥ አለ። አፍሪካ በአንድ ድምፅ የቆመች በት ወቅት አይደለም እና በአንድ ድምጽ በአንድ የጋራ ድምጽ መቆም የሚጠበቅባቸው ወቅት ስለሆነ ይህ መልካም። የስልክ መስመራችን ላይ ደዋ ያሉን ወደዛ ደግሞ እናልፋለን። ሄሎ ሄሎ፣ ብርሃን ሰላም። ጤና ይስጥልን፣ እንደምን አደሩ? ሰላም አደርሽ? ደህና ነን። እየተከታተሉን ነው? እናመሰግናለን። ሀሳቦት ምንድን ነው? ሀሳቤ በአፍሪካ አንድነት ድርጅቱ ላይ
ኢትዮጵያ ያው ጎልታ እንዳልታ እንደምትታየው ሁላ ብዙ ጫናዎች እንዳሉባት ግን ከጎኗ ደግሞ የሆኑ አይደለም አፍሪካኖቹ ይህ ስለሆነ ስለዚህ አፍሪካኖች ተባብሮ የራሳቸው መገበያ አንድ የራሳቸው መገበያ ገንዘብ እንዲፈጥሩና በተባበሩት መንግስታትም ደግሞ ያለውን ነገር መቀመጫ የሚያገኙበትን መስመር ተባብሮ መፍጠር እንዳለባቸው ነው። እሺ። እንደዚህ ተነጣጥሎ በምንም ሁኔታ አንድ እርምጃ መሄድ እንደማይችሉ ነው። ስለዚህ የራሳቸው መገበያ ገንዘብ መኖር አለበት ብዬ ነው የሚለው እኔ። ሁሌ በዶላር ተንጠልጥሎ ነው የሚኖረው። አሁን ለምሳሌ ብዙ አፍሪካ ነገራቶች ማለት እኛም ጭምር ማለት ስለዚህ ይሄንን አፍሪካኖች ተባብሮ አንድ ደረጃ መውደቅ አለባቸው። ሁለተኛ ደግሞ በተባበሩት መንግስታት ውስጥ የራሳቸው ሚና መኖር አለበት ነው። የራሳቸው ሚና እስከኖሩ እስከሌላቸው ድረስ ሁሌም ከቀኝ ግዛት እንዳልወጡ ነው። እና ሀሳቤን ጨርሻለሁ። አመሰግናለሁ። በጣም እናመሰግናለን። ደዋያችን ደዋያችን አቶ ሁሴን አብደላ የደወሉልን ጥሩ ጥሩ ሀሳቦችን አንስተዋል። አንደኛው እንግዲህ አቶ ኪራም ቀደም ሲል ስታነሱት የነበረው የተባበሩ መንግስታት ጉዳይ ነው። ሌላኛው ተነጣጥሎ መሄድ አያዋጣንም፣ የራሳችን ገበያ ያስፈልገናል የሚል ነው። የአፍሪካ ህብረት ወደ ጉዳያችን ወደ ዛሬ ርዕሳችን ስንመለስ ደግሞ 15 ፍላግሺፕ ፕሮግራሞች ከሚባሉት ውስጥ ቀደም ሲል አንደኛው ምንም አይነት የጦር መሳሪያ ድምጽ የማይሰማባት አፍሪካ ሚል ነው። ፈጣን የባቡር እንዲሁም አንድ ፓስፖርትና ሌሎችም የፍላግሺፕ ፕሮግራሞች አሉ። እዚህ ውስጥ ሚዲያ የለም፣ በራሱ እንደ ፕሮግራም አልተያዘም ማለት ነው። እና ቀደም ሲልም ሲነሳ የነበረው አንዱ የአፍሪካ ሀገር ወክሎ ወደ አፍሪካ ህብረት መሪውን ሲልክ ምን ተካሄደ ምን አልተካሄደም የሚለውንም መረጃ የሚሰማበትም አማራጭ ነው ማለት ነው። ከአህጉሪቱ ተፈጥሯዊ ባህሪ ቀደም ሲል መነሻችን ላይ ካነሳ ነው ነገር ጋር ሊያያዝ ይችላል። ይሄ ወደ 11 ሚሊየን ስኩዌር ማይልስ ስፋት ያለው አህጉር ነው። ከ3000 በላይ ቋንቋ የሚነገርበት አህጉር ነው። ስለ ሚዲያ ስናወራ ደግሞ እንግዲህ ያ ሚዲያ የሚግባባበት ቋንቋ የመግባቢያ ዘዴ ያስፈልጋል። በእርግጥ ነው በቅኝ ግዛት ስር የነበረ አህጉር እንደመሆኑ አብዛኛው ሁሉም ማለት ይቻላል ያው ከኢትዮጵያ ውጪ ይህ ቋንቋው ምናልባት በመሰረታዊነት ችግር ላይሆን ይችላል፣ ግን እነዚህ ብዝሃነቱ አሉታዊ አስተዋጽኦ ሊያበረክት ይችላል። ካለው ስፋት እና አለመመቸት አንጻር ከዛ ባለፈ ግን በዋነኝነት በየሀገራቱ ያሉ የዲሞክራሲ ባህሎች ናቸው። ሚዲያ ስንል እንግዲህ ከዲሞክራሲ ባህል ጋር ይያያዛል። የተወሰነ ያህል የነጻነት የማስተዋወቅ ነጻነትን የሊብራል ባህልን ይዞ የሚመጣ ስለሆነ ሚዲያ በየሀገራቱ ያለው ባህል ዲሞክራሲ ባህል መሰረታዊ ጥያቄ ነው መመለስ ያለበት። ሀገራቱ ያንን የዲሞክራሲ ባህልና የሚዲያ ነጻነትን መለማመድ ከቻሉ በአንድ የጋራ አቋም ላይ መምጣት የሚቻልበት እድል ይኖራል። ያለበለዚያ ግን አሁንም እዛው ነው የሚሆነው፣ ማንሳት ንግግር ብቻ ነው የሚሆነው። እና የየሀገራቱ የውስጥ ጉዳይ መሰረታዊ ነገር ነው። ምናልባት አድማጫችንም ካነሱት ነጥብ አንጻር እና አቶ ሁሴን ካነሱት ነገር አንጻር በአፍሪካ ውስጥ እየተነሱ ያሉ ግጭቶች የውጭ ኃይሎች ከአፍሪካ ውጭ ያሉ ኃይሎች ቀጥተኛ ተሳትፎ አላቸው። እነዚህ ግጭቶቹ ያሉባቸው ሀገሮች ውስጥ ያሉ ኃይሎች ከውጭ ኃይሎች ጋር የጋራ ስምምነት አላቸው። የአፍሪካ ሕብረት እና ቀጠናዊ ተቋማት ሚናቸው የጎላ አይደለም። በዚህ ሂደት ውስጥ እነዛ ለምሳሌ የሩሲያ ኃይሎች በሊቢያም በመካከለኛው አፍሪካም ተሳትፎ እንዳላቸው ይሰማል። ከዚህ
አንጻር እነዚህ ይህን ትኩረት የሚስቡት ይሄ ትኩረት የሚስባቸው የምዕራብ ሚዲያዎች ወይም ደግሞ የሩሲያ ሚዲያዎች ናቸው። እነዚህ ንዑሳና ሀገራት በአፍሪካ ውስጥ ያሉ የህብረቱ አባል ሀገራት በሀገራቸው ውስጥ በሚፈጠሩ ግጭቶች ተሻግረው ከውጭ ኃይሎች ጋር ነው ሽርክና ፈጥረው ይሄ ከዚህ አንጻር ትርክቱን እንግዲህ ወደ አንድ አምጥቶ አፍሪካውያን መልክ ለማስያዝ መፍትሄ ወደ መፍትሄም ለመምጣት ወደ ውስጥ መመልከት ያስፈልጋል ማለት ነው። ወደ ውስጥ መመልከት ያ አንዱ መሰረታዊ ነገር ነው። ይሄ በተለይ የውጭ ኃይላት ጣልቃ ገብነትን ስናነሳ በምዕራብ አፍሪካ የቀድሞ የቀኝ ገዣቸው ፈረንሳይ፣ ሌሎችም ደግሞ ከፍራንኮፎን ተናጋሪዎች ውጭ ደግሞ አንግሎፎን ተናጋሪዎች እንደዚሁ የንግድና የተለያዩ ግንኙነቶቻቸውን ቀድሞ ቀኝ ገዦቻቸው ጋር በማድረግ ቀጥተኛ ተጽዕኖ የሚያሳድር መልኩ ግንኙነት ሲያደርጉ ይታያል። በሌላ በኩል ደግሞ አፍሪካውያን በውጭ ቀኝ ገዦቻቸው ብቻ ተጽዕኖ ውስጥ ናቸው ማለት ይቻላሉ። ምክንያቱም አፍሪካውያን አንዱ ሀገር የሌላኛውን ሀገር አማጺ የሚረዳበትም ጊዜ ነበር፣ አሁንም አለ። ሁሌ ወደ ውጭ ነው ወይ የምናየው የሚለው ሁልጊዜ የኔም ጥያቄ ነው። ያም ነው የአፍሪካ ህብረትን ጥንካሬ እየተገዳደረ ያለው ነገር አንዱ ያ ነው። በሁለተኛው ወይ በሶስተኛው ትውልድ ከአንድነት ድርጅቱ ከአፍሪካ አንድነት ድርጅት መስራቾች በኋላ የመጡት መሪዎች ሪፎርምን ሲሰብኩ ወይም ሪፎርምን የአፍሪካ ህብረትን ሪፎርም ወይም ለውጥ መንገድ አቅጣጫ ሲሰብኩ እናያለን። ያንን ለማድረግም ሲሞከር ይስተዋላል በአፍሪካ ህብረት። ነገር ግን በአገራት መካከል እርስ በርስ በድንበሮች መካከል ያሉ አለመግባባቶች፣ ግጭቶች የአንዱን መንግስት አንዱ አማጽያንን በማስጠለል በመደገፍ የሚደረጉ እንቅስቃሴዎች አሉ። ያንን ነው እኮ ታች ላይ በአባል ሀገራት መካከል የተሻለ ለውጥ ከሌለ የነሱ ድምር ላይ ለውጥ እንዴት ለማሰብ እንችላለን የሚለው ጥያቄ የሚመጣው ዋናው ትልቁ የትንንሾቹ ድምር ውጤት ስለሆነ ማለት ነው። አፍሪካ ህብረት የአፍሪካ ሀገራት መገለጫ ነው። አፍሪካ ህብረት ስንል የአፍሪካ ሀገራት የባህሪያቸው መገለጫ ነው። እንዳውም አንዳንዶቹ አይ አዲስ አበባ ያለ የሆነ በአፍሪካ አህጉር ቅርጽ የተሰራ ህንፃ ኢንስቲትዩሽኑን ከህንፃው ጋር ተቋሙን ከህንፃው ጋር እያይዘው የሚረዱ ሰዎች አሉ። ያ ተቋም ደግሞ ተቋማዊነት ሲባል ከህንፃና ከአጥር ያለፈ አስተሳሰብ፣ የመርህ ስትራቴጂ፣ እቅድ እነዚህ ነገሮች ናቸው። ተቋምን ተቋም የሚያስብሉ ኃይልም የለውም። አሁን ለምሳሌ አሁን የቡርኪና ፋሶ የመፈንቅለ መንግስትን እናያለን፣ ሌሎችም አሉ እነ ማሊን ጨምሮ። ልክ መፈንቅለ መንግስት ሲያደርጉ አይ በቃ ለጊዜው ታግዳቸዋል ከአባልነት ነው እንጂ ከዛ የዘለለ ኃይል የለውም። በተጨባጭም ለምሳሌ በግብጽ የነበረውን የመንግስት ለውጥ ማየት እንችላለን። ለአንድ ዓመት ከአባልነት ታግዳ ቆይታለች ግብጽ። በወቅቱ አብዱልፈታህ አልሲሲ ወደ ስልጣን ሲመጡ፣ ነገር ግን በ2019 የህብረቱ ተዘዋዋሪ ፕሬዚደንት ሆነው ተመርጠው ነበር። አንድ ዓመት አገልግሏል። በዛ አንድ ዓመት ውስጥም በተለይ አባይ ውሃ ጋር ተያይዞ ፈታኝ የነበሩ አንዳንድ ሂደቶች ነበሩ። በዛ በተሰጣቸው ኃላፊነት ህብረቱ በዚህ ጉዳይ ላይ ጉልህ ሚና እንዳይኖረው የተደረጉባቸው ማሳያዎች አሉ እና ይህን ስና ያው ህብረቱ እንግዲህ ጥገኝነት አለበት። መልካም። የስልክ መስመራችን ላይ ደዋ ያሉን ሄሎ አለን። ጤና ይስጥልኝ፣ እንደምናችሁ? ጤና ይስጥልን። እንግዲህ እኔው ራሱ የአስር አለቃብነት ምትኩ ከሀያት እየገባው እንኳንም ለ40ኛው የአፍሪካ ህብረት ስብሰባ ዋዜማ አደረሰን። አንቺም አፍሪካዊ ሲምቦል ኢትዮጵያን በአፍሪካዊ ሲምቦል ተቀምጠሽ ያው መድረኩ ላይ ያየን ነው። ትናንትም እንደዛው ነበርና ይሄ ነው እንግዲህ አፍሪካዊ ሙሽሮችን ስንቀበል የአፍሪካን ልብስ ለብሰን መገለጫውን አድርገን ስናደርግ እጅግ ደስ ይላል። እና
እንግዲያሽንም ትናንት ባንድ ሬዲዮን እንደዚሁ ተምቻለሁና ይሄ ወጣቱ ባለሙያ ደስ በሚል ሁኔታ ዛሬም ደግሞ እዚህ ላይ ሊያስተምረን ሊያሳንጠን ስለመጣ እጅግ አመሰግንና እኔ ሞደራሲ ሐሳብና አስተያየት ይገባል። እሺ እንግዲህ አፍሪካዊ ሚዲያ ለዓለም ማስተዋጽኦ ምን ያደርጋል ስንል እሱን የመሳሰሉ ጠንካራ አሏት ኢትዮጵያ በሄዱበት ዓለም አቀፍ ሚዲያ ላይ ተጽዕኖ ፈጣሪዎች እውነታውን የሚያንጸባርቁ አሁን ወደ መጨረሻውም ስትሉ እንደነበረ ምን ተጽዕኖ አደረገ? ለምን ነው አፍሪካዊ ተሰሚነት ያጣ ነው? ብዙ መፈንቅለ መንግስቶችም እየተካሄዱ ስንል አሁንም ተመሆኑን እየተካሄደ ያለ መፈንቅለ መንግስት አይተናል። ያው ማዕቀብ የመጣል ነገር አለ በአፍሪካ ህብረት። ነገር ግን ወደ ሚዲያው ስንመለስ አፍሪካ አንድ ኮንቲነንት ናት፣ እንደ አሜሪካ፣ እንደ አውስትራሊያ፣ እንደ ኢሮፕ። እነዛን ያነት አስተሳሰብ ጠንካራ ሆኖ ተሰሚነት እንዲኖረን ለምን አልተደረገም ሲባል እኔም እቺ ጥገኝነቷ ነው። ከፋዮቹ እነሱ ስለሆኑ አፍሪካ አንድ እንዳትሆን ይሄ ጠንካራ ሚዲያ አሁን እኛ ወደኛ ወደ ራሳችን ስንመለስ ከመጨረሻው መታዘው አፍሪካ ህብረት መቀመጫ እዚህ ነው ያለው። ወረራና ጥቃት የተለያየ ጉዳይ ሲፈጸም እዚሁ አፍንጫችን ስር ነው ያለው። ነገር ግን የአፍሪካ ህብረት ይሄ ነገር ህገወጥ ጦርነት ነው ኢትዮጵያ ውስጥ እየተካሄደ ያለው እናውግዛለን ሲል ሳልሰማ ምን ሰማው? በእርቅ ሲወጡ የተወሰነ መንግስት ምህረት አድርጎ ሲያደርግ የተባበሩት መንግስታትም የአሜሪካም የአፍሪካ ህብረትም ጣር ሰጠ። ይሄ እርቅ መደረጉን እናመሰግናለናል። መደረግን ካለበት ጦርነቱ ፍትሃዊ አይደለም። ኢትዮጵያ ራሷን የቻለች ሉዓላዊ ሀገር ናት። ስለዚህ ይሄ ነገር መፈታት አለበት ብሎ ሀሳብ ለምን አልሰጠም ስል ጥገኝነቱ ይሄን ያደረጉት የሚከፍሉት የዓለም አቀፉ አካላቶች ይሄን የሸበበበት ሁኔታ አለ። ስለዚህ እንደነ ግብጽ ለይተን ስንመጣ ግብጽ ጠንካራ ሚዲያ አላት። ኢትዮጵያና ግብጽ በህዳሴውን በተለያየ ጉዳይ ላይ ከጥንት ጀምሮ እየተጣላንም እየተናቆርንም እኛ እውነቱን ይዘን ስንሄድ የዛ አይነት ሜንታሊቲ ኢትዮጵያዊ የሆኑ ባለሙያዎች ደግሞ እንደሱ አይነት እንደ ሄርሜላ ገብረ ኪዳን ባለም አቀፍ ውስጥ እየኖሩ ተጽዕኖ ፈጣሪ ኖ ሞር ብሎ እያቀነቀኑ የሚመጡ ልጆች አሉና እንደዛ አይነት አሁንም የሚያስፈልገን ምንድን ነው? ትልቁ መሳሪያ ሚሳኤል አይደለም ዛሬ ሚዲያ ነው። ሚዲያ ደግሞ ኢትዮጵያ አፍሪካ ህብረት መቀመጫ እንደመሆኗ መጠን ከፍተኛ ስራ የሚጠበቅባት ከኢትዮጵያ ነው። በምን በተለያየ ኢንተርናሽናል ዓለም አቀፋዊ ቋንቋ ይህንን እውነትን ለዓለም ማሳወቅ እንደዚህ አይነት ቀኝ ግዛት የሚመስሉ አሁን ዳይሬክት ሳይሆን ተዘዋዋሪ ቀኝ ግዛት ውስጥ ነው ያለው ዓለም። ምዕራባውያን ምንድን ነው የሚያደርጉት? አንድ እርስ በራሳችን እንድንከፋፈል፣ ሁለተኛ ሚዲያዎቹ ደግሞ ራስ ውስጥ ፈጥረው ወደ ሌላ አገር ላይ ይሄዱና እነሱ እንደገና እዚህ ውስጥ ገብቶ ጣልቃ ገብነት ላይ እውነታን የመዳብዘዝ። ስለዚህ ምን መደረግ አለበት? እንደሱ አይነት ባለሙያዎች ዓለም አቀፉ ሚዲያ ላይ ያሉ ኢትዮጵያን ብቻ አይደለም አፍሪካን ፕሮሞት ለማድረግ በጣም መስራት ይጠበቅብናል። በተናጠል ያሉት ደግሞ ጠንካራ የአፍሪካ ሚዲያዎች ወደ አንድ መጥተው የግብጽ፣ የኢትዮጵያ፣ የሱዳን፣ የሶማሊያ የተለያዩ እንደ አንድ ከመጡ ይቺ አፍሪካ ትልቅ ተሰሚነት ሆኗት የራሷን ሶርት በራሷ ተጠቅማ ትልቅ ውጤት ታመጣለች። አሁን እናመሰግናለን። አብነት ጥሩ ጥሩ ሀሳቦችን ያነሳኸው እናመሰግናለን። መልካም ቀን ይሁንልዎት። ይዞትር ደዋያችን አብነት ረዘም ያሉ ትልልቅ ሀሳቦችን ያነሱት ቀደም ሲል እኛ እያነሳ ነው ነበረ። እንግዲህ ዓለም አቀፍ ሚዲያ ያስፈልገናል ካልን ኃላፊነቱን ማን ነው የሚወስደው ወደሚለው ወደ መፍትሄ ደግሞ አቅጣጫ እንሂድ። ማን ነው የዓለም አቀፍ ሚዲያ ለአፍሪካ የሚሰራላት? ቀደም ሲል መግቢያችን ላይ ስናነሳ ሚዲያ ባለቤቱን ይመስላል ብዬሻለሁ። ስለዚህ ፓን አፍሪካዊ ሚዲያ እንዲኖረን ከፈለገ አፍሪካዊ መልክ እንዲኖረው አፍሪካዊ ቅርጽ እንዲኖረው ያስፈልጋል ማለት ነው። ያ ሲሆን ደግሞ ከጥገኝነት ነፃ የሆነ ራሱን የቻለ መሆን መቻል አለበት። አሁን በተጨባጭ ግን ለምሳሌ አፍሪካ ህብረት ራሱ ጥገኛ ነው። በሌሎች የህብረት ሀገራት ጥገኛ ሆኖ የሚንቀሳቀስ የኢኮኖሚ ጥገኛ። ኢኮኖሚ ጥገኛ ሆነ ማለት በተዘዋዋሪ የፖሊሲ የማያስፈጽምበት እድል ይኖራል ብሎ መገመት ሞኝነት ነው። ስለዚህ ሚዲያዎች ባለቤታቸውን ይመስላሉ። የአልጀዚራ የቃተርን ፍላጎት ያንጸባርቃል። የቻይናም ሆኑ የአሜሪካ የዩናይትድ ስቴትስ ሚዲያዎች ያንን ህብረተሰብ ያንን የዛን ሀገር ፍላጎት እና መልክ ነው የሚላበሱት። ፓን አፍሪካኒዝምን እያስተዋወቅን ፓን አፍሪካኒዝም ሪቫይቭ ሊያደርግ ይገባል፣ ዳግም ሊያገረሽ ይገባል። በዛ ውስጥ አፍሪካዊ አንድነታችንን አምጥተን የጋራ ሚዲያ አንድ የእኛን ድምፅ የሚያሰማ ሊኖረን ይገባል ስንል ወደ አንድ ኮንሽስነስ ወደ አንድ
ንቃተ ህሊና መምጣት አለብን ማለት ነው። ወደ አንድ ንቃተ ህሊና የጋራ ጉዳያችን ምንድን ነው? ችግሮቻችን ምንድን ናቸው? ችግሮቻችንንም ነቅሰን ማወቅ መቻል አለብን። እንዲሁ ጣት መቀሰር እንዲያረጉን ከማለት ይልቅ ችግሮቻችን ምንድን ናቸው? ለነዛ ችግሮቹን አወቅን ማለት ተጓዳኝ መፍትሄ ለመቀየስ እንችላለን። ከጥገኝነት መውጣት ግን መሰረታዊ ነገር ነው። እነዛ ከሆኑ የፖሊሲ አቅጣጫዎች መቀመጥ ይችላሉ። ምን ማሳካት እንፈልጋለን? ለምሳሌ አጀንዳ 2063 አለ። አንድ የበለጸገች ምቹ የሆነች ለዜጎቿ ምቹ የሆነች ሰላማዊት በጣም በጣም የምታጓጓ የአፍሪካ አህጉር ለማምጣት ነው የሚያለመው፣ ለማዋለድ ነው የሚያለመው። ለአፍሪካ ዊ ዋንት የምንሻት አፍሪካ በሚል ንድፈ ሀሳብ ስር ያን ለማድረግ የምንሄድባቸው ትንንሽ መንገዶች አሉ። በ2028 በ2030 ድረስ በአንድ ገንዘብ መገበያየት የሚል አለ። በጣም አምቢሽየስ ነው። በ2020 ምንም ጥይት እንዳይሰማ ታቅዶ ነበረ። ነገር ግን አሁን እየተነጋገርን ባለንበት ሁኔታ ባለፉት ወራት 18-15 ወራት ውስጥ ወደ 4 መፈንቅለ መንግስቶች ተካሂደዋል። 2 አስጊ መፈንቅለ መንግስቶች አሉ። በሰላምና ደህንነት ጥርጣሬ ውስጥ ያሉ አሉ። እነዚህ ነገሮችን ወደ ኋላ ያልቀረፍናቸው ነገሮች ወደ ኋላ የሚጎትቱን ነገሮች አሉ ማለት ያን ላሰብ ነው ለምንፈልገው ሚዲያ ለመድረስ ወይም ያን ነገር ለማድረግ አሁን የያዝናቸውን ነገሮችን መቅረፍ መቻል አለብን። እና ደጋግሜ እንደምለው አገራቱ አባል አገራቱ በየራሳቸውም የቤት ስራቸውን መወጣት መቻል አለባቸው። ቁርጠኝነት ያስፈልጋል። ምናልባት ሌላ የአፍሪካ መሪዎች ትውልድ መጠበቅ ያለብን አይመስለኝም። ጊዜው አስገዳጅ ስለሆነ፣ የዓለም አቀፍ ሁኔታ አስገዳጅ ስለሆነ አህጉሪት ውስጥም ያሉት ለውጦች፣ የለውጥ መንፈሶች፣ የአህጉሪቱም የህብረተሰብ ስብጥር ሲታይ ያንን ግፊት ያፋጠነው ነው። ቀዳሚ ሆኖ ያንን አላማ ግን ለማሳካት አሁንም መትጋት አለብን ማለት ነው። እንደ ሀገር፣ እንደ አፍሪካዊ እንዲሁም ደግሞ እንደ አባል ሀገራት ያይጠበቃል። ነገር ግን ከጥገኝነት መላቀቅ ቀዳሚው ነገር ነው። ከጥገኝነት ማለት ፓን አፍሪካኒዝም አለ፣ ኮንሽስነስ ነው፣ ሰርት የለብል ኦፍ ሰልፍ አንደርስታንዲንግ ነው፣ ሰልፍ አዌርነስ ነው። ያን ንቃተ ህሊና ምንድን ነው የጋራ አጀንዳችን፣ ችግሮቻችን ምንድን ናቸው፣ እነዚህን ችግሮች ለመቅረፍስ ምን ማድረግ አለብን፣ የተጋረጡብን ፈተናዎች ከየት ነው የመጡት፣ የችግሮቻችን ባለቤቶች እኛ እንደሆንም ደግሞ አምነን መቀበል መቻል አለብን። ሁልጊዜ ሌላ ለውጭ አካል መስጠቱም ነው አንድ ማስተዋጽኦ እያደረገ ያለው። በተወሰነ ያህል ተጨባጭ የሆኑ የራሳችን ችግሮች አሉ ልንቀበላቸው የሚገቡ። የውጭ ጣልቃ ገብነት ምንም በሌለበት ሁኔታ የራሳችን ችግሮችን መቅረፍ መቻል አለብን። እንደዛ ሲሆን ወደ መፍትሄው የሚያስኬደው አቋራጭ መንገድ ይፈጥናል ብዬ አስባለሁ። ይህንን ካልን በተለይ ከሚዲያዎች ጋር በተያያዘ የዓለም አቀፍ የሚባሉት እነ ሲኤንኤን፣ አልጀዚራን ጨምሮ ሌሎችም ሚዲያዎች የራሳቸውን ሀገር ወይም የባለቤቶቻቸውን ፍላጎት በቀዳሚነት የሚያሰምሩ ናቸው። ወደ አፍሪካ ስንመጣ እነዚህ ሚዲያዎች የሚዘግቡት አፍሪካ በተለይ አንድ ሰሞን ደግሞ ጨለማ አህጉር ተብላ የምትጠራበት ሁልጊዜ በእርስ በርስ ግጭት፣ በጦርነትና በተለይ በበሽታዎች ባለመግባባት የምትታወቅ አህጉር እንድትሆን በደንብ ተደርጎ በሌሎች የዓለም ሀገራት ህዝቦች ተስሏል። ይህንን ምስል እንዴት ነው መቀየር የምንችለው? እንግዲህ ሁለት መንገድ ነው። አንዱ የራሳችን ሚዲያ አፍሪካ ተቋቁም ነው። ሁለተኛ ሌሎች ሚዲያዎች ሚዛናዊ ዘገባዎችን ስለ አፍሪካ ይስሩ የሚልም ነው። ይህን ማድረግ እንችላለን ወይ? ያው የትርክቱ ባለቤት ስንሆን፣ ይቅርታ፣ ይህንን በኋላ እንመለስበታለን። ታንዛኒያ ምክትል ፕሬዚዳንት ወደ አገራችን እየገቡ ነው የሚገኘው። እስቲ አቀባበሉን አይተን እንመለስ።
የተከበራችሁ ተመልካቾቻችን የአፍሪካ ህብረት 35ኛውን የመሪዎች ጉባኤ ለመታደም ከተለያዩ የአፍሪካና የዓለም ሀገራት የሚመጡ እንግዶቻችንን አዲስ አበባ በደማቅ ሁኔታ አቀባበል እያደረገች ትገኛለች። ቀደም ሲልም ያሳየናችሁ የታንዛኒያው ምክትል ፕሬዚዳንት ዶክተር ፊሊፕ ሙፋንጎ አዲስ አበባ ሲገቡ የተደረገላቸውን አቀባበል ነበር ያየነው። ሌሎችም እንግዶች ሲገቡ እንደዚሁ በቀጥታ ስርጭት የምናስመለክታችሁ ይሆናል። እኛ ፕሮግራማችን ዳጉ የተሰኘው ፕሮግራማችን ማለት ነው። ዛሬ የአፍሪካ ለምን ዓለም አቀፍ ሚዲያ የራሷ የላትም ብለን እየተወያየን ነው የምንገኘው። አቶ ኪራም ታደሰ የአፍሪካ ጉዳዮች ተንታኝ እዚህ አጠገቤ ይገኛሉ። የመጨረሻ ያልኩትን ጥያቄ ለሳቸው አድርጌ የዛሬውን የዳጉ ፕሮግራማችንን የምናጠቃልል ይሆናል። በድጋሚ መልካም ቆይታ ይሆንላችሁ። ቀደም ሲል ሳነሳው ነበረ ዓለም አቀፍ ሚዲያ እስኪኖራት ድረስ ሌሎች ዓለም አቀፍ ሚዲያዎች ኢትዮጵያንም ሆነ አፍሪካን የሚመለከቱበት መንገድ ሚዛናዊና ፍትሐዊ እንዲሆን ማድረግ የምንችለው አለ ወይ እያልኩኝ ነው። የአፍሪካ ሀገራት በውስጣቸው ያሉትን ችግሮች በተለይ በራሳቸው አቅም መቀረፍ የሚችሉትን ችግሮች እየቀረፉ በመጡ ቁጥር ያንንም አሳማኝ በሆነ መልኩ መቅረፍ ከቻሉ ውጤታማ ተግባር ማምጣት ይቻላል ብዬ አስባለሁ። ከዛ ባለፈ በሀገር ውስጥ ሚዲያዎች የየሀገራቱ ያሉ ብሔራዊ መገናኛ ብዙሀን ሊሆኑ ይችላሉ፣ ሌሎችም የግል የሚዲያ ተቋማት ሊሆኑ ይችላሉ እና እነዛ ሚዲያ ተቋማት በጠንክረው እና ነጻነታቸውን አረጋግጠው ውጤታማ ስራ መስራት ከቻሉ በእርግጥም አፍሪካውያንን የሚመስሉ ተግባራትን ወይም የዛን ሀገር ዜጋ የዛን ሀገር ብዝሃነትን ያማከለ ሁሉን ያንን የሚመስል ተግባር ካደረጉ በነዛ ኮት የማይደረጉበት እንደ ምንጭ የማይወሰዱበት ምክንያት አይኖርም። ለምሳሌ ኢቢሲ በነበረው በሀገራችን በነበረው ሁኔታ በስፋት ኮት ይደረግ ነበር አይደለ? ስለዚህ ይህንን አጠናክሮ ሌሎች በጎ ነገሮችንም ህዝቡን የሚመስሉ ነገሮችንም በስፋት ማድረግ ከተቻለ ለውጥ የማይመጣበት ምክንያት አይኖርም። ያ እስኪሆን ድረስ ከራስ መጀመር ነው። እንግዲህ እነሱ እንዲህ እስኪያረጉ ባያረጉም እኮ አይጠበቅም፣ ግዴታ አይደለም። የራስን የቤት ስራ ለራስ መስራት ነው። ሀገራቱ ሁሉም ለራስ መስራት አለባቸው። ጊዜ የማይሰጠው ነገር ቢሆንም ጠንካራ ሚዲያ የአፍሪካን አጀንዳ የሚያራምድ የአፍሪካን መነሻና መድረሻ ሊገልጽ የሚችል ሚዲያ ለመገንባት ለማቋቋም ቀላል አይደለም። ጊዜ የሚፈጅ ብዙ ሀብትና ሪሶርስ የሚፈልግ ተግባር ነው። ነገር ግን እስከዛ እስኪሆን ድረስ በያለንበት አካባቢ ሚናችንን መወጣት አለብን። አጀንዳ 2063ን ማንሳት እንችላለን። እዚህ ጋ 7 መሰረታዊ አስፓይሬሽንስ ቀደም ሲል ስላነሳሽውም በአጀንዳ ውስጥ የሚዲያ ሚና እምብዛም ነው ወይም ትኩረት አልተሰጠውም ስላልሽ ነው። እርግጥ ነው አልተሰጠውም። የባህል የቅርስ እና የአርት ጉዳዮች አሉ፣ ምናልባት በዛ ስር ከተቃኘ። ነገር ግን ሌሎቹም አስፓይሬሽኖች ወይም ፍላጎት፣ ትልሞች፣ ተነሳሽነቶች በሀያ ግቦቹ ዝርዝር ስር የተጠቀሱ ዋና ዋና የቅድሚያ የሚሰጣቸው ተግባራት ሁሉ የበለጸገች ምቹ፣ ለህዝቦቿ የምትመች ሰላማዊት አፍሪካን ለማዋለድ ለመፍጠር በሚደረገው ሂደት ውስጥ የሚዲያ ሚና ይህን ያህል አይደለም። ግን የሚዲያ ሚና ጉልህ እንደሆነ ትርክቱን ለመቀየስ የማንነትን አቅጣጫ የአፍሪካዊ ማንነትን ማለቴ ነው ለማጠናከር ሚና አለውና ከዛ አንጻር እንግዲህ ሀገራቱ ያንን ከማጎልበት አኳያ አጀንዳውን የራሳቸውን አርገው ከመውሰድ አኳያ ፓን አፍሪካኒዝም ኮንሽስነስ ነው ወይም ግንዛቤ ሰልፍ አዌርነስ ወይም ንቃተ ህሊና ነው። ስለዚህ በዛ ንቃተ ህሊና ውስጥ አፍሪካዊ ንቃተ ህሊና ውስጥ ማዶ ከማማተር ይልቅ ወደ ራሳችን ተመልክተን የችግሩ ባለቤቶችም እኛ ለመፍትሄውም የምንተጋው እኛ እንደሆንን በቂ ሀብት አለ። ለምሳሌ ብዙ እርዳታ ይመጣል ወደ አፍሪካ። ያ እርዳታ ምን ያህል ተግባራዊ ይሆናል
ከአፍሪካ የሚወጣው ገንዘብ በዛው ልክ ነው። በህገወጥ ኢሊሲት ፋይናንሻል ፍሎ በትልቅ የሆነ ሰፊ ህገወጥ የገንዘብ ዝውውር አለ፣ ትልቅ ችግር አለ። እና ያ አፍሪካ ውስጥ ያሉ ሀብትም ጥያቄ የማይሆንበት እድል አለ ማለት ነው፣ ከድህነቱ ከምናምን ውጪ። እዚህ እነዚህን ሀብቶች በማመጣጠንና ወደ መፍትሄ የምንሄድበት መንገድ ሩቅ አይሆንም። የቁርጠኝነት ጉዳይና ሀገራቱ የራሳቸው የሚሰሩት በኃላፊነት ስሜት ትኩረት ከተሰጠው። መልካም፣ አመሰግናለሁ አቶ ኪራም ታደሰ። እኔም አመሰግናለሁ። አድማጮቻችን ተመልካቾቻችንንም አመሰግናለሁ። በጣም ገንቢ ሀሳብ ነው የሰጡን። አመሰግናለሁ። እኛም እናመሰግናለን በድጋሚ። ክቡራን ተመልካቾቻችን የዛሬው የዳጊው ፕሮግራማችን ይህንን ይመስል ነበረ። ለተከታተላችሁ ለደወላችሁልን እጅግ አድርገን እናመሰግናለን። እንደዚሁ በየመሀሉ ከመላው አፍሪካ እንዲሁም ከሌሎች ዓለማት የሚመጡ እንግዶቿን አዲስ አበባ የምታስተናግድበትን መንገድ እያየን ነበረ። እንደዚሁ በየመሀሉ የሚቀርብላችሁ ይሆናል። አምት ራህማን ጀማል ከመላ የስቱዲዮ ባለሙያዎችና ከስልክ እኛና እናንተን በማገናኘት ጫልቱ ኩሎልቻ ነበረች። ጤና ይስጥልን።